መጽሐፍ አስቴር ምዕራፍ 7 ንጉሱና ሐማም ከንግስቲቱ ከአስቴር ጋር ለመጠጣት መጡ። በሁለተኛው ቀን ንጉሱ በወይኑ ጠጅ ግብዣ ሳለ አስቴርን፣ ንግስት አስቴር ሆይ የምትለምኝኝ ምንድን ነው? ይሰጥሻል። የምትሽውን ምንድን ነው? ከመንግስት የኩሌታ እንኳ ቢሆን ይደረግልሻል አላት። ንግስቲቱም አስቴር መልሳ፣ ንጉስ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱን ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስ ተሽጠናልና ባሪያዎች ልንሆን ተሽጠን እንደሆነ ዝም ባልኩ ነበር። የሆነ ሆኖ ጠላቱ የንጉሱን ጉዳት ለማቅናት ባልቻለም ነበር አለች። ንጉሱም አርጤክስስ ንግስቲቱን አስቴርን፣ ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው? ብሎ ተናገራት። አስቴርም ያ ጠላትና ባለጋራ ሰው ክፉ ሐማ ነው አለች። ሐማም በንጉሱና በንግስቱ ፊት ደነገጠ። ንጉሱም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ፣ ወደ ንጉሱም ቤት አትክልት ውስጥ ሄደ። ሐማም ከንጉሱ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግስቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሱም ከቤቱ አትክልት ወደ ወይኑ ጠጁ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሱም ደግሞ በቤቴ በእኔ ፊት ንግስቲቱን ይጋፋታል አለ። ይህን ቃል ከንጉሱ አፍ በወጣ ጊዜ የሐማን ፊት ሸፈኑት። በንጉሱም ፊት ካሉት ጃንደረቦች አንዱ ሐርቦና፣ እነሆ ሐማ ለንጉሱ በጎ ለተናገረው ለመርዶክዮስ ያሰራው ርዝመቱ 50 ክንድ የሆነው ግንድ በሐማ ቤት ተተክለዋል አለ። ንጉሱም በእርሱ ላይ ስቀሉት አለ። ሐማም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያም ጊዜ የንጉሱ ቁጣ በረደ።